የአማራ ክልል ሐምሌ 27 ቀን 2015 ዓ.ም በክልሉ የተከሰተውን የሰላም መደፍረስ በክልሉ አቅም የማይፈታ መሆኑን በርዕሰ መስተዳደሩ በኩል ለጠቅላይ ሚኒስትር አብይ አህመድ በደብዳቤ አሳውቆ የፌዴራሉ መንግስት ጣልቃ መግባቱ ይታወቃል። ይህንንም ተከትሎ በክልሉ ዋና ዋና ከተሞች በአገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል ከፍተኛ ውጊያ መካሄዱን ተከትሎ አካባቢዎቹን ወደ ሰላም ቀጠና ለመመለስ በሚል የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ ተቋቁሟል። እዙም የአንደኛ ምዕራፍ ተግባሩን አገባዶ ሁለተኛውን እያጠናቀቀ ስለመሆኑ ይፋ አድርጓል። እዙ ከክልሉ ጋር በመሆን ህብረተሰቡን በሰላምና መረጋጋትና በዘለቄታዊ መፍትሄዎች ዙሪያ እያወያየ መሆኑን ለመንግስት ቅርበት ያላቸው መገናኛ ብዙሃን በስፋት እየዘገቡት ነው። አማራ ባለበት እየተሳደደ ነው። ኮሎኔል ወታደር ናቸው አያውቁትም ለማለት አለም በደንብ አድርገው ያውቁታል። ነገር ግን መግለጽ በደንብ መታወቅ ያለበት አማራ የትኛውም የኢትዮጵያ ግዛት ውስጥ ከዚህ ክልል በስተቀር ቦታ የለውም። ህገ መንግስታዊ ነው። ባይዘው ይሄ እንደ ቦምብ ያልፈነዳ ምን ሊፈነዳ ነው? ስንት ሰው ሲፈናቀል ነው መስማትና መነጋገር የምችሉ? ምንም እንኳን ይህ ይዘገብ እንጂ አሻም ያነጋገረቻቸው የአምስት ከተማ ነዋሪዎች ተወያዮቹ በትክክል የህዝብ ወኪል አይደሉም ሲሉ ቅሬታቸውን አሰምተዋል። መንግስት በእርግጥም ዘለቄታዊ መፍትሄ ለማምጣት የሚፈልግ ከሆነ ትክክለኛ የህዝብ ወኪሎችን ሊያወያይ የግድ ይላል ሲሉ አጽንኦት ሰጥተዋል። አብዛኛው እየተሳተፈ ያለው ለምሳሌ ባህር ዳር ላይ እየተሳተፉ ያሉት የከተማዋ ወጣቶች ጥያቄ የህዝቡን ጥያቄ በትክክል ሊያነሱ ይችላሉ ተብሎ የሚታሰቡ የከተማዋ ወጣቶች ሳይሆኑ ከተለያዩ የከተማዋ ዙሪያ ገጠር ቀበሌዎች የሚያመጧቸውን ሴቶች በደንብ እንኳን አብራርተው መናገር ማይችሉ ቀቦችን እያመጡ ነው ስብሰባ አደረግን እያሉ ያሉት። ይሄ ደግሞ አይሆንም። ለምሳሌ እኔ የከተማዋ ነዋሪ ነኝ። በደንብ የህዝቡን ችግር አውቃለሁ። አማራ በዚህ ሰዓት ምን እየገጠመው እንዳለ ከኛ አካባቢ ውይይት እየተደረገ ነው ማለት ይከብዳል። ምክንያቱም ውይይቱ ዝም ብሎ አለ አይደለ? የመንግስት ሜምበር የሆኑትን ሰዎች ለይሄ በድርጅት አባል የሆኑ እንደዚህ በሉ ተብሎ ጥያቄ እንዲጠይቁ ቀድሞ በወረቀት ታጽፎ የተሰጣቸው ሰዎች የራሳቸው ዌል ፔድ የሆኑ ሰዎች ናቸው። ነዋሪ ህብረተሰቡ ሙሉ በሙሉ አንደኛ አንቅሮ ስለተፋቸው አልወጣም። ማንኛውም የመንግስት አመራር በዚህ ሰዓት ጠንቅቆ ስራውን ለህዝብ እስካልሰራ ድረስ ዝም ብዬ ፕሮፓጋንዳ እየሰራሁ እንደ ኢህአዴግ ዘመን እንደ ድሮ ዘመን እያጭበረበርኩ መንግስቱን እቀጥላለሁ የሚለው እኔ አይታየኝም። እንደ አንድ የባህር ዳር ነዋሪ ማለት ነው። የከተማዋንም ችግር የሚፈቱት የክልሉንም ችግር የሚፈቱት በደንብ እነሱን የሚሞቅ ሀሳብ፣ ጠንከር ያለ ሀሳብ ማቅረብ የሚችሉ ሰዎችን፣ የተማሩ ሰዎችን፣ የከተማን ወጣቶችን ሰብስበው ያወያዩ ነበር የሚቻለው። ይሄ የአሰት ጥርት ነው። ምን ያደርጋሉ መሰለሽ፣ አሁን ዶክተር ይልቃል ሰላም ኮሚቴ እንትን የአባት ሃይማኖት ሽማግሎች ምናምን አለ ህዝብ አልመረጣቸውም። እሱ ዝም ብሎ አደራ ህዝቡን አሳምኑልን ብለው የሚሏቸውን ሰዎች ወስዱና እዚያ ለሚዲያ ይቀርጡና እኒህ ሽማግሎች ይላሉ። ህዝቡ ምን የት አለ ህዝብ የሚያወያየታል? አልተደረገም። እንደዛ አካባቢ ክሮኛ በላሊበላ አካባቢ ስለሆነ መረጃ ሌላ ቦታ ስላልሰማው እዚያ የለም፣ የሰማሁት ነገር የለም። በማይክሮ ኢንተርፕራይዝ ተጠቃሚ የሆኑት እነሱን በመሰብሰብ እንደው እንደ ተጠቃሚ ማስመሰል በዛ ጥቅም ስለሚያገኙ በዚህ ምክንያቱም ህብረተሰቡን እነሱ ምን ያህል ይወክሉታል? እነሱ እኮ ያቺ ቦታ ነገ ትቀማላችሁ የኛ ተጠቃሚዎች ናቸው ስለተባሉ ነው። ሙሉ በሙሉ እንደዛ ነው የተወያየ አይደለም። ምንም እንኳን አሻም ያነጋገረቻቸው የአምስቱ ከተማ ነዋሪዎች ይህን ቢሉም አስተያየታቸውን ያጋሩ የደብረ ብርሃን ከተማ ነዋሪ ግን በአንጻሩ ከህብረተሰቡ የተውጣጡ ነዋሪዎች ውይይት እያደረጉ ስለመሆኑ እማኝነታቸውን ችረዋል። መጀመሪያ የከንቲባው ነው የሰበሰበው፣ የደብረ ብርሃን ከንቲባ አቶ በድሉ ሲሆን የሰበሰበው። እሱ ደግሞ መጀመሪያ የመንግስት ሰራተኞችን ነው የሰበሰበው። የመንግስት ሰራተኞችን ደግሞ ወደ ስራ እንዲገቡ ሰላሙ መመለሱና ወደ ስራ ገብተው እንዲያገለግሉና ያው በሰላሙ ላይ ደግሞ ትልቅ አስተዋጽኦ አላችሁ ብሎ መጀመሪያ እነሱን ነው የሰበሰበው። እዛን ደግሞ ማህበረሰቡን ከየቀበሌው ሰው አውጣቶ ስብሰባ አድርጓል። በሁለተኛ ነዋሪው ነው እንዳለ የተሰበሰበው። መጀመሪያ ግን የመንግስት ሰራተኛው ነበር። በሁለተኛ ግን ከየቀበሌው ነዋሪው ተውጣቶ ነው ስብሰባ ያደረጉት።
የክልል ልዩ ኃይሎችን መልሶ ማደራጀት የሚል ውሳኔ ከተላለፈ ወዲህ በአማራ ክልል የተለያዩ ተቃውሞችና በትጥቅ የታገዙ ግጭቶች ሲካሄዱ መክረማቸው ይታወቃል። መንግስት ዘራፊ እያለ የሚጠራቸው አካላት ለህዝቡ የሚቆረቆሩ እንዳልሆኑ ይልቁንም ዝርፊያና ውድመት ላይ የተሰማሩ መሆናቸውን ነሐሴ 10 ቀን 2015 ዓ.ም መግለጫ የሰጡት በምክትል ርዕሰ መስተዳደር የአስተዳደር ጉዳዮች ክላስተር አስተባባሪ ሰማ ጥሩነህ መናገራቸው ይታወሳል። መንግስት ባለፉት 4 ወራት የሁሉም የክልል ልዩ ኃይሎች ትጥቅ ፈተው ወደ ተለያየ የጸጥታ አደረጃጀቶች እንዲገቡ መወሰኑን ተከትሎ በአማራ ክልል ይህንኑ ጉዳይ በመቃወም በተቀሰቀሰ የሰላም እጦትና አለመረጋጋቶች የንጹሐን ዜጎች ሞትና የንብረት ውድመት ማስከተሉን የክልሉም ሆነ የፌዴራሉ መንግስት እንዲሁም የሰብአዊ መብት ድርጅት ሪፖርቶች ያመለክታሉ።